Happy birthday to me. Happy birthday to me. Happy birthday to me. Happy birthday to me. Happy birthday, Daddy. በጣም አመሰግናለሁ ስለተወለድክልኝ። በጣም ደስ ብሎናል። እኔ በጣም ደስ እንኳን ተወለድክልኝ። ለኔ ባሌ ወንድሜ ቤተሰቤ ሁሉ ነገሬ ነው፣ ህይወቴ ነው። የምር እውነት ለመናገር ማለት ነው ሁሉ ነገሬ እና ለኔ ቃል የለኝም እሱ ይገልጽበት። በጣም ጥሩ ሰው ነው፣ መልካም ሰው ነው። እና እንኳን ተወለድክልኝ አይዬ። አመሰግናለሁ በጣም በጣም ደስ ብሎኛል። እና እንዴት ነው እስቲ ወደ ደስ ምን ልታስተላልፈው ነገር ለኔ ብለሽ አዘጋጅተሽኛል በጣም ነው ደስ ያለኝ ድጋሚ ተወለድኩ አቅሜ ተሰማኝ እና አንቺ ለዚህ ስለሰጠኝ ደግሞ በጣም አመሰግናለሁ ከዛ በተጨማሪ ደግሞ እንግዲህ እንደዚህ የሚያማምሩ ልጆች ሰጥቶናል እንግዲህ እንኳን ተወለድክ ለማለት ያክል ነው። ብዙ ነገር ማድረግ ያቆጥ ላይ አይደለ እንጂ ለሱ ግን ለኔ በጣም አይደለም። በጣም በቃ ከዚህ በላይ በጣም ማብዛቱም ያው ወጭ ነው ትልቁ ዋና መተሳሰቡ ምናምን ስለሆነ እኔ በጣም ደስተኛ ነኝ። በጣም ብዙ ነገር አለ ዋና መተሳሰቡ ነው። አም ሃፒ ታንክ ዩ ቨሪ ማች በጣም ወልካም ዳድዬ። ያው በድጋሚ እንኳን ተወለድክልን ብለናል። አመሰግናለሁ። አመሰግናለሁ። በጣም የምንወድ በጣም የምናከብር የምናፈቅር በጣም አመሰግናለሁ። ደስ ብሎኛል። እንግዲህ ደግሞ በተረፈ ከዚህ በኋላ እንጠብቃለን። አሜን። እኛም ሰላም እና ፍቅር ይስጠን። አሜን። ቤተሰቦቻችንን፣ አገራችንን፣ ሁሉን ነገር በቃ ሁሉም ህዝብ የሚወርቅበትን ጊዜ ያምጣልን። አሜን አሜን። በጣም አመሰግናለሁ። እኛም በጣም እናመሰግናለን። ዴላሊ ሃፒ በርዝዴ ታዩ ሃፒ በርዝዴ Happy birthday, happy birthday. Yeah.